የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳው ታሪካዊቷ ላሊበላ ከተማ በትግራይ መከላከያ ኃይል ቁጥጥር ስር ገብታለች። ጤና ይስጥልኝ። የማለዳው ፕሮግራማችን ከዲጂታል ወያኔ ሚዲያ አሁን ጀምሯል። የግንባር ውሎችን ጨምሮ ሌሎችም የሀገር ውስጥና የውጭ ዜናዎችን አካተን ወደ እናንተ ለማድረስ በሰዓታችን ተገኝተናል። ክብሯን የዝግጅታችን ተከታታዮች የማለዳው መረጃዎቻችንን እንደተጫኑ በቀጥታ ለመከታተል እንዲያመቻችሁ ላይክ፣ ኮሜንት እና ሼር እንድታደርጉ እየጠየቁ አበይት ወሬዎችን ላስቀድም። ታሪካዊቷ ላሊበላ ከተማ በትግራይ መከላከያ ኃይል ቁጥጥር ስር ገብታለች። በሰሜን ወሎ ዞን ካሉ 14 ወረዳዎች ውስጥ እስካሁን 10ሩ በትግራይ ታጋዮች እጅ ወድቀዋል። የትግራይ ህዝብና ሠራዊት አንድነት የወራሪዎችን ቀብር ለማፋጠን ከፍተኛ አስተዋጽኦ እንዳለው ጀነራል ምግበይ ስለመናገራቸው፣ ኢትዮጵያ ወደ አሜሪካ የምትልካቸው ከቀረጥ ነጻ ምርቶች ሊከለከሉ መሆኑ ስለመጠቆሙ፣ ውሳኔው አገሪቱን በየአመቱ 400 ሚሊዮን ዶላር እንደሚያሳጣት ስለመገለጹ፣ ጆንሰን ኤንድ ጆንሰን የተሰኘው የኮሮና ወረርሽኝ ክትባትን እያሰራጨ መሆኑን የአፍሪካ ህብረት ስለማስታወቁና ነገ የሚከናወነው የቶኪዮ ኦሎምፒክ የሴቶች 10000 ሜትር የፍጻሜ ውድድር ተጠባቂ ስለመሆኑ በዝርዝር እንነግራችኋለን። አብራችሁን ቆዩ። ታሪካዊቷ ላሊበላ ከተማ በትግራይ መከላከያ ኃይል ቁጥጥር ስር ገብታለች። የላሊበላ አየር ማረፊያ ካሁን በኋላ ጨፍጫፊ ወታደሮችና የጦር መሳሪያዎቻቸውን ማመላለሻ ከመሆን ታግዷል። በስካሁኑ ውጊያ በሰሜን ወሎ ዞን ባለው ግንባር ከሚገኙት 14 ወረዳዎች መካከል 10ሩ ከአማራ ጽንፈኛ አስተዳደር ውጪ ሆነዋል። ላሊበላ የ50 ሚሊዮን የኦርቶዶክስ ተዋህዶ ሃይማኖት ተከታዮች ቅድስት ከተማ ናት። የዓለም መገናኛ ብዙሃን በሰበር ዜና እንዳስተጋቡት የትግራይ መከላከያ ሠራዊት አባላት ታሪካዊቷን የላሊበላ ከተማ ትላንት ከቀትር በኋላ ሙሉ ለሙሉ ተቆጣጥረዋታል። የላሊበላ ከተማና የአየር ማረፊያዋ በትግራይ መከላከያ ኃይል ስር መውደቃቸው የጠላት የሰው ኃይልና የሎጂስቲክ ማመላለሻ አንድ በር መዘጋቱ የተረጋገጠበት ሆኗል። የከተማዋ የተወሰኑ ነዋሪዎች በአካባቢው የነበሩ የኢትዮጵያ ጦር እና የአማራ ታጣቂ ኃይሎች ስፍራውን ለቀው ሲሸሹ ተደናግጠው አብረው ወጥተው የነበሩ ሲሆን ማምሻውንና ዛሬ ማለዳውን ወደ የመኖሪያ ቤቶቻቸው በመመለስ ላይ ናቸው። ሮይተርስ ያነጋገራቸው የከተማዋ ነዋሪዎች በትግራይ ኃይሎች ግፊት ከተማዋን ለቀው እየወጡ የነበሩትን ወታደሮችና ታጣቂዎች ህዝቡን ጥለው እንዳይወጡ፣ ካልቻሉና ከፈሩ ደግሞ መሳሪያዎቻቸውን እንዲሰጧቸው አጥብቀው በመጠየቃቸው የተረሸኑ ወጣቶች መኖራቸውንም አጋልጠዋል። ላለፉት በርካታ ወራት ከተማዋ የጦር መናኸሪያ ወደ መሆን ተቀይራ ከፍተኛ የጦርነት ድባብ የሚስተዋልበት እንደነበረች የጠቆሙት ነዋሪዎቿ ከትላንት ጀምሮ ግን የሰላም አየር የተነፈሰባት እንደሆነና ግርግሩም እንደተወገደ አስረድተዋል። ከአንድ ድንጋይ በተፈለፈሉ ውቅር አብያተ ክርስቲያናቷና በዩኔስኮ በዓለም ቅርስነት የተመዘገበችው ላሊበላ በትግራይ ኃይሎች ቁጥጥር ስር መዋሏ ከፍተኛ ወታደራዊ ድል መሆኑን ታዋቂዎቹ ቢቢሲ፣ አልጀዚራ፣ አጃንስ ፍራንስ ፕሬስ፣ ሮይተርስ፣ አሶሲየትድ ፕሬስ፣ ዶቼ ቬለ፣ ቪኦኤ እና የመሳሰሉት ታላላቅ ዓለም አቀፍ መገናኛ ብዙሃን ሲዘግቡ ውለዋል። በዚህ መሰረት በሰሜን ወሎ ዞን ካሉት 14 ወረዳዎች መካከል 10ሩ ከአማራ ጽንፈኛ አስተዳደር አገዛዝ ተላቀዋል። የሚያስተዳድሯቸውን ሰዎች በዲሞክራሲያዊ ሁኔታ በመምረጥም ሰላማዊ ሕይወታቸውን መጀመራቸውንም ለማወቅ ችለናል። በ12ኛው ክፍለ ዘመን በቅዱስ ላሊበላ ንግስና ወቅት ገናና የነበረችው ላሊበላ በተለይም የገና በዓል በድምቀት የሚከበርባትና እጅግ በርካታ የሀገር ውስጥና የውጭ ጎብኚዎች የሚተራመሱባት ታሪካዊ ከተማ ናት። የትግራይ ህዝብና ሠራዊት እጅና ጓንት ሆነው ትግሉን መቀጠላቸው የወራሪዎችን ቀብር ለማፋጠን ከፍተኛ አስተዋጽኦ እንዳለው ታጋይ ጀነራል ምግበይ ኃይል አስታወቁ። የትግራይን መከላከያ ኃይል ከሚመሩት አንዱ የሆኑት ጀነራል ምግበይ ይህን ያስታወቁት ከትግራይ ሰሜን ምዕራብና ከማዕከላዊ ዞኖች ለተውጣጡ ነዋሪዎች ጋር ምክክር በተደረገበት ወቅት ነው። ህዝቡ ደጀን፣ ሰራዊቱ ግንባር ነው ያሉት ጀነራል ምግበይ እንዳለፉት 9 ወራት ሁሉ የትግራይ ህዝብ
ሠራዊቱን በተለያዩ መንገዶች ማገዙን እንዲቀጥል ጠይቀዋል። የደጀኑ ህዝባችን ድጋፍ ወራሪዎቹ በአጭር ጊዜ ከአብዛኞቹ የትግራይ አካባቢዎች ተሸንፈው እንዲወጡ እንደረዳቸውም ተናግረዋል። ሠራዊቱና ህዝቡ እጅና ጓንት ሆነው እየተደጋገፉ መቀጠላቸው የጠላትን ግብዓተ መሬት ያፋጥነዋል ነው ያሉት ጀነራል ምግበይ። ስለሆነም ሠራዊቱ የትግራይን ህዝብ ጽናት፣ ጀግንነትና የአሸናፊነት ስሜት የወረሰ በመሆኑ የሚዋደቅለትን ዓላማ ሳያሳካ ከጉዞው ወደ ኋላ እንደማይመለስም አረጋግጠዋል። በእስካሁኑ ተጋድሎ በህጋዊ መንገድ 2.7 ሚሊዮን ህዝብ የመረጠው መንግስት ወደ መንበሩ ተመልሷል ያሉት ጀነራል ምግበይ በትግራይ እስካሁን ያሉትን የኤርትራ ጦርና የአማራ ተስፋፊ ታጣቂዎችንም ጠራርጎ ለማስወጣት ለሚደረገው ወሳኝ ፍልሚያ የደጀኑ ድጋፍ ተጠናክሮ እንዲቀጥል ጥሪ ማቅረባቸውን የትግራይ ቴሌቪዥን ዘግቧል። ግበና የክልቴና ዘዝ ግበና ይናሰር ዘለና ህዝብ ትግራይ ህዝቢ ዝነበረ ዘሎ ዝቅፅል ህዝቢ ክቡር ህዝቢ እና ኣብ ናይ ባዕልና ጉዳይ እንተመፂና እንተዘይ ኮይኑ ንካሊእ ህዝቢ ዘይነክእ ብሩኻት ህዝቢ ኢና። እዚ ከዓ ዝፀንሐ እዩ ዘሎ እዩ ዝቅፅል እዩ። ድንገት ተፀጊምና ዝሓለፈ 9 ወርሒ ንኩልሃና ድንገት እዩ ኮይኑ ናኸም ዘለ ፀገም ገጥመና ኢልና ኣይተዳለናን ኩልሃና ግን ገጢሙና ነዚ ገጠመና ፀገም ግን ሓቢርና ተቃሊስና ከም ህዝቢ ንወፅ ኣለና። ሕዚ እውን ካብ ፀገም ኣይወፃናን ግን ካብ ፀገም ከም እንወፅእ ዘረጋግፁ ብዙሓት ነገራት እዮም ንቅድሚት ዝኸዱ ዘለዉ ናይ ዓወት መንገዲ ዝገርም መንገዲ ካብቲ ሓቢርና ዘቋቆምናዮ ናይ ሓባር ማኣድስ ንዓና ደፊኦም ምዕራብን ሻዕብያ ደጥዮም ካሓቲ ንሶም በር ንሕና ሓደ ይኮና ናብዚ ሃገር ኩላና ፅቡቅት ኣይኮነት ምህደፍ ኢልና ለሚና ሰላማዊ ሰልፊ ናይ ህዝቢ ትግራይ ቀሊደ ሙሉ ናይ 2.7 ሚሊዮን ህዝቢ ንመሰል ዓርሰ ውሳነ ኢሉ ብምርጫ ሕገ መንግስቲ ስለዝኸደ ቀሊደ ሙሉ ንሶም ካብ ዕራብ ቅርሺ ለሚኖም ሕዚ ንህዝቢ ትግራይ ኣዴታትን ህፃናትን ንህዝቢ ትግራይን ከምበርክኹ ተጠዒሞም ንሕና ግን ካብ ዓረብ ይኹን ካብ ኣውሮፓ ካብ ኤስያ ዘምፃናዮ ዩኒቨርሲቲ ኢና ንሰርሕ ነርና መንገዲ ኢና ንሰርሕ ነርና ባቡር መንገዲ ኢና ንሰርሕ ና ሃገር ኢና ንቕንዕ ነርና ጠላሊፎም ያው ኣብ ዘይደለና እትዮምና ግን ተቃሊስና ህዝባዊ ስልጣን እናረጋጊፅና ኣለና። ደስ ይበሎ ህዝቢ ትግራይ ደስ ይበሎ። ደጀና ንስኹም እዩ ግንባር ንሕና ኢና ናይ ስራሕ ክፍፍል ንስኹም ደጀን ይኹም ንሕና ግንባር ኢና ማዕረይ ደጀን ዘይብሉ ግንባር ኣይዕወት ስለዝኾነ ንዕኹም ትሰርሑ ዘለኹም ዚ ሰወደበለይ ሽክስ የብሉ ትሕዚ ዘሎ ሰራቶም ደቅኹም ንሕና ስለዚ እታ ዘላትኩም ተካፍልና ኣለኹም ትገብርዎ ኣየኩም ትማል እውን ሕዚ ትቁፅሉ ኣለኹም ተኩናት ናብ መወዳእታ ክትበፅሕ ከም ትቁፅሉ ኸ ይኣምን እዩ። ኣነ ነቲ ሰራዊት ሕዘ ቃልኣቱ ንስኹም ከዓ ተሓረስታይ ሒዝኩም ትነጋዲ ሒዝኩም ኩሉ ዘሎ ሃይማኖት መራሒ ሒዝኩም ኣብ ከተማ ናብ ገጠርን ዘሎ ሕዝቢ ሒዝኩም ደጀና ኣምቑ። በኮንፈረንሱ የተሳተፉት ነዋሪዎችም ለሠራዊቱ የሚደረገውን ሁሉንም አይነት ድጋፍ መስጠታቸውን እንደሚቀጥሉም ቃል ገብተዋል። ኢትዮጵያ በሚቀጥለው ዓመት ከቀረጥ ነፃ ወደ አሜሪካ በመላክ የውጭ ምንዛሪ ተጠቃሚ ከምትሆንበት ዕድል አጎዋ ልትሰረዝ እንደምትችል ተሰማ። ሰሞኑን ኢትዮጵያ ዕድሉን መጠቀሟን ትቀጥልና መቀጠል የለባትም በሚሉ ወገኖች መካከል ጠንከር ያለ ክርክርና ማስረጃ የቀረበበት መድረክ ተዘጋጅቶ ነበር። የኢትዮጵያ መንግስት በትግራይ የፈጸመው ወረራና እየደረሰ ባለው ቀውስ ምክንያት የአሜሪካ መንግስት የተለያዩ ማዕቀቦችን መጣሉ ይታወሳል። አሁን ደግሞ ለበርካታ ታዳጊ ሀገሮች አሜሪካ ከቀረጥ ነፃ 1600 ምርቶችን ወደ አገሯ በማስገባት የውጭ ምንዛሪ እንዲያገኙ ከፈቀደችላቸው አገሮች አንዷ የሆነችው ኢትዮጵያ እንቅፋት አጋጥሟታል። ከአጎዋ ዕድል የሚገኘውን የውጭ ምንዛሪ የጦር መሳሪያ ለመግዛት፣ ለጾታዊ ጥቃት፣ ለጅምላ ጭፍጨፋና ረሃብን እንደ ጦር መሳሪያ የመጠቀም ወንጀልን ለመፈጸም መዋል ስለሌለበት ነው ከቀጣዩ ዓመት ጀምሮ አገሪቱ እንድትሰረዝ ክስ የቀረበባት። ክሱን ተከትሎም አጥጋቢ ማስረጃ የቀረበበት በመሆኑ ኢትዮጵያ ከቀጣዩ ዓመት ጀምሮ ከዕድሉ ተጠቃሚ ሀገራት ዝርዝር ውስጥ ልትሰረዝ እንደምትችል ጉዳዩን የያዙት አካላት እየተናገሩ ናቸው። ውሳኔው ተግባራዊ ከሆነ አገሪቱ በየዓመቱ ከዚህ ዕድል ታገኘው የነበረው 400 ሚሊዮን ዶላር የውጭ ምንዛሪ እንደሚቋረጥም ለማወቅ ተችሏል።
ጆንሰን ኤንድ ጆንሰን የተሰኘውን የጸረ ኮሮና ወረርሽኝ ክትባት ወደ ተለያዩ አገሮች ማሰራጨት መጀመሩን የአፍሪካ ህብረት አስታወቀ። የህብረቱ የኮሮና ወረርሽኝ ልዩ መልእክተኛ ስትራይቭ ማሲዋን ጠቅሶ ሮይተርስ እንደዘገበው የክትባቱ መጓጓዝ በሚሊዮን የሚቆጠሩ ዜጎችን ተጠቃሚ ያደርጋል። ለአንድ ጊዜ ብቻ የሚሰራጨው ክትባቱ መጠኑ ሊሆን በሚገባው ልክ እየተሰራጨ አይደለም ያሉት ኃላፊው፣ ኮቫክስ በተሰኘው የዓለም ጤና ድርጅት ፕሮጀክት አማካኝነት ከእርዳታ ሰጪ ድርጅቶችና መንግስታት ይገኛል የተባለው 320 ሚሊዮን ክትባት ውስጥ እስከ ባለፈው ሰኞ ድረስ 103 ሚሊዮን ክትባት ብቻ ነው የተከፋፈለው። ሰሞኑንም ከለጋሾች የተገኘው 13 ሚሊዮን ክትባት ወደ የአገራቱ ማጓጓዝ መጀመሩንም ተናግረዋል። ክትባቱን ለማጓጓዝ የወጣውን ወጪ የመተካት የየአገራቱ መንግስታት ኃላፊነት እንደሆነም በይፋ መገለጹን ለማወቅ ችለናል። በአፍሪካ የኮሮና ወረርሽኝ በከፍተኛ ደረጃ እየተሰራጨና በወረርሽኙ ምክንያት የሚሞቱ ሰዎች ቁጥር እየጨመረ መምጣቱን ኃላፊው መናገራቸውን ሮይተርስ ከኬንያ ዘግቧል። በመጨረሻም አትሌት ለተሰንበት ግዳይና አትሌት ሲፋን ሐሰን ብርቱ ፉክክር የሚያደርጉበት የሴቶች 10000 ሜትር የሩጫ ውድድር ፍጻሜ ነገ ይካሄዳል። በቶኪዮ ኦሎምፒክ ከፍተኛ ትኩረት ከተሰጠባቸውና ውድድሩንም አጓጊ ካደረጉት ክስተቶች መካከል ተጠባቂው የ10000 ሜትር የሴቶች ሩጫ ግንባር ቀደም ሆኗል። ሁለቱ አትሌቶች የኦሎምፒክን ወርቅ ለማግኘትና ስማቸውን በክብር ለማስፈር ከፍተኛ ዝግጅት ሲያደርጉ ከመቆየታቸውም በላይ ከፍተኛ ፉክክር ውስጥ በመሆናቸው የርቀቱ የሩጫ ውድድር በሁለቱ መካከል ብቻ የሚደረግ አስመስሎታል። ውድድሩ ምሽት 12 ሰዓት ላይ እንደሚደረግም ከወጣው መርሃ ግብር ለመረዳት ተችሏል። አትሌቶች የዓለም ክብረ ወሰን ባለቤት ናት። እኛም ለአትሌታችን ለተሰንበት ግዳይ መልካም ዕድል እንዲገጥማት እየተመኘን ለዛሬ የያዝናቸውን ዜናዎች በዚሁ አበቃን። መልካም ቀን። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው።